ጤና ይስጥልን የአመር ሚዲያ ቤተሰቦቻችን እንደምን አላችሁ? የሳምንታዊ ዜና የምናቀርብበት ሰዓታችን ላይ ደርሰናል። ወደ መጀመሪያው ዜናችን ስናልፍ ኤሎን ማስክ ትዊተርን ከገዛ ወዲህ ከማስታወቂያ ይገኝ የነበረው ገቢ በግማሽ ቀንሷል የሚለውን እናያለን። ትዊተር ባለፈው ጥቅምት በኤሎን ማስክ በ44 ቢሊዮን ዶላር ከተገዛበት ጊዜ አንስቶ ከማስታወቂያ የሚያገኘው ገቢው በግማሽ ያህል እንደቀነሰበት አስታውቋል። በሰኔ ወር ሲጠበቅ የነበረውን ያህል ገቢ ጭማሪ እንዳላሳየ ትዊተር የገለጸ ሲሆን ነገር ግን የሐምሌ ወር ትንሽ የበለጠ ተስፋ ሰጪ ነው ብሏል። ማስክ እንደ አውሮፓውያን አቆጣጠር በ2022 ወጪን ለመቀነስ ሲሉ ከትዊተር 7500 ሰራተኞች መካከል ግማሽ ያህሉን አሰናብተው ነበር። አንዳንድ ግምቶች እንደሚያሳዩት በፌስቡክ አባት ኩባንያ ሜታ የተከፈተው የትዊተር ተቀናቃኝ ከአሁኑ 150 ሚሊዮን ተጠቃሚዎች ማግኘቱ ለኤሎን ማስክ ከባድ ትኩሳት ሆኗል ይባላል። ከኢንስታግራም ጋር አብሮ የተሰራውና በሜታ የተነደፈው አዲሱ ማህበራዊ መድረክ 2 ቢሊዮን የሚሆኑ ተጠቃሚዎች ያገኛል ተብሎ ከወዲሁ ተገምቷል። ይህ በእንዲህ እንዳለ ተፎካካሪው ትዊተር በከባድ የዕዳ ጫና ውስጥ እየታገለም ይገኛል። ምንም እንኳን ቢሊዮነሩ በማስታወቂያ ገቢ 50% ቅናሽ ላይ ከመቼ እስከ መቼ የሚለውን የጊዜ ገደብ ባያስቀምጡም ማስክ በሳምንቱ መጨረሻ እንዳሉት በትዊተር የገንዘብ ፍሰት አሉታዊ ሆኖ ቀጥሏል። ማስክ በትዊተር ገጻቸው ላይ ሌላ ቅንጦት ከማግኘታችን በፊት አዎንታዊ የገንዘብ ፍሰት ላይ መድረስ አለብንም ሲሉ አጋርተዋል። በሺዎች የሚቆጠሩ ሰራተኞችን ካሰናበቱና የክላውድ አገልግሎትን ካቋረጡ በኋላ ማስክ እንዳሉት ትዊተር እንደ አውሮፓውያን አቆጣጠር በ2023 $3 ቢሊዮን ገቢን ለማግኘት እየሰራ መሆኑንም ገልጸዋል። ይኸው ገቢ ግን በ2021 ዓመት ካገኘው ከ$5.1 ሚሊዮን የቀነሰ ነው ተብሏል። አሁን ደግሞ የመብራት ኃይልን ጉድን የምናይበት ዜና ነው ያገኘነው። በቅዱስ ጴጥሮስ ሆስፒታል የእስራኤል ሐኪሞች ቡድን በቀዶ ሕክምና መካከል ኤሌክትሪክ በመቋረጡ በእጅ ስልካቸው ብርሃን ሕክምናቸውን አጠናቀቁ ይለናል። በአዲስ አበባ የበጎ ፈቃድ የሕክምና አገልግሎት ለመስጠት በቅዱስ ጴጥሮስ ሆስፒታል የተገኘ የእስራኤል ሐኪሞች ቡድን በሰኔ ወር መጨረሻ ላይ የጭንቅላትና የአንገት ቀዶ ሕክምና ማከናወኑን ገልጿል። በሆስፒታሉ የበጎ ፈቃድ አገልግሎት ለመስጠት የተገኘው ይህ የሐኪሞች ቡድን የ3 ዓመት ሕፃን ለሆነች ታካሚ የቀዶ ሕክምና እያከናወነ በነበረበት ወቅት የኤሌክትሪክ አገልግሎት መቋረጡና ጨለማ ለደቂቃዎች እንደሰፈነም ተነግሯል። ሐኪሞቹ የኤሌክትሪክ አገልግሎቱ በተቋረጠበት ቅጽበት የእጅ ስልኮቻቸውን ብርሃን በመጠቀም ቀዶ ሕክምናውን ማጠናቀቃቸውንም ሰምተናል። ተጠባባቂ ኃይል አምጪ መሳሪያው ወይም ጄኔሬተሩ ወዲያውኑ በአፋጣኝ ወደ ስራ መግባት ባለመቻሉ ሐኪሞቹ ለ15 ደቂቃዎች የዘለቀ ቀዶ ሕክምና የእጅ ስልካቸውን በመጠቀም እንዳከናወኑም ተነግሯል። ኢትዮጵያን ጨምሮ በአፍሪካ ሀገራት የበጎ ፈቃድ አገልግሎት በመስጠት ልምድ ያለው የሐኪሞች ቡድን አባል የሆኑት ዶክተር የታም ሽኬዲ የተሰኙ ባለሙያ የኃይል መቆራረጡ በአፍሪካ የተለመደ መሆኑንም ተናግረዋል። ተጠባባቂ ኃይል ማመንጫው በአፋጣኝ አገልግሎት ባለመጀመሩ የእጅ ስልካቸውን በመጠቀም ሕክምናውን ለማከናወን እንደተገደዱም ገልጸዋል። ኃይል እስኪመለስ መጠበቅም በታካሚ ሕይወት ላይ እንደመፍረድም እንደሚቆጠር አክለው ተናግረዋል። በወቅቱ ኢትዮጵያውያን ባለሙያዎች ለታካሚው ታዳጊ የኤሌክትሪክ ኃይል እስኪመለስ ድረስ እጃቸውን በመጠቀም አየር እንድታገኝ ጥረት ሲያደርጉ ነበር መባሉንም ለማወቅ ችለናል። በኢትዮጵያ ለወራት በማህበራዊ ሚዲያዎች ላይ ተጥሎ የነበረው ክልከላ ተነሳ ይለናል ቀጣዩ ዜናችን። በኢትዮጵያ ወራትን ያስቆጠረው የማህበራዊ ሚዲያዎች ክልከላ መነሳቱን ዳጉ ጆርናል አረጋግጧል። ከየካቲት ወር ጀምሮ ከ5 ወራት በኋላ በማህበራዊ ሚዲያዎች ላይ ተጥሎ የነበረው ገደብ ተነስቷል። በኦሮሚያ ክልል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አጋጥሟት የነበረውን የመከፋፈል ድርጊትና የጳጳሳት ሹመትን በሚመለከት በተለያዩ አካባቢዎች የተነሳውን ተቃውሞ ተከትሎ በማህበራዊ ሚዲያዎች ላይ እግዱ ተጥሎ ቆይቷል። በዚሁ መሰረት እንደ ፌስቡክ፣ ቲክቶክ፣ ቴሌግራም፣ ኢንስታግራም፣ ዩቲዩብ እና ሌሎች የማህበራዊ መገናኛ ዘዴዎችን ሰዎች VPN በመጠቀም ሲገለገሉ ቆይተዋል። በአዲስ አበባ በከሰል ጭስ በመታፈን አንዲት የሆቴል ቤት ሰራተኛ ሕይወቷ አለፈ ይለናል። እንግዲህ ከከሰል ጋር ተያይዞ በብርዱ ምክንያት በርካታ ሰዎች ይሄንን ትረንድ በከተል እያለፉ ነው። የዜና እንግዲህ የጥንቃቄ መልእክት ያለውም ይመስላል በርግጥም ነው። በመኖሪያ ቤት 6 ሰዎች በጭስ የመታፈን ጉዳት ደርሶባቸዋል። በአዲስ አበባ ከተማ እሁድ ሌሊት 8 ሰዓት በአዲስ ከተማ ክፍለ ከተማ ወረዳ 9 አበበ ቢቂላ ስታዲየም ዙሪያ በሚገኝ ሆቴል ቤት ውስጥ አደጋ ደርሷል። ተኝተው ከነበሩ የሆቴል ሰራተኞች መካከል እድሜዋ 17 ዓመት የተገመተች ወጣት በጭስ ታፍና ህይወቷ ሲያልፍ ሁለት ሴቶች ላይ ከባድና ቀላል ጉዳት መድረሱን የአደጋ ስጋት ስራ አመራር ኮሚሽን አስታውቋል። ጉዳቱ ከደረሰባቸው መካከል አንዷ በቅዱስ ጳውሎስ ሚሊ ሆስፒታል ህክምና እየተደረገላት እንደሚገኝ የኮሚሽኑ የህዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ተናግረዋል። ለሞት አደጋው ምክንያት ማምሻውን ቡና ለማፍላት ያቀጣጠሉት ጭሱን ባልጨረሰ የከሰል ጭስ ታፍነው መሆኑን አቶ ንጋቱ ማሞ ተናግረዋል። በተመሳሳይ እሁድ ሌሊት 8 ሰዓት ተኩል በኮልፌ ቀራኒዮ ክፍለ ከተማ አየር ጤና ቻይና ካምፕ አካባቢ ጭሱን ያልጨረሰ ከሰል ወደ ቤት አስገብቶ የነበሩ 6 ሰዎች በጭስ የመታፈን ጉዳት ደርሶባቸዋል። የኮሚሽኑ የቅድመ ሆስፒታልና የአምቡላንስ አገልግሎት የጤና ባለሙያዎች ጉዳት የደረሰባቸውን ሰዎች ወደ ህክምና ተቋማት ወስደዋል። አሁን ያለንበት የክረምት ጊዜ በመሆኑ ቅዝቃዜን ለመከላከልና ምግብ ለማብሰል ከሰል ወደ ቤት ስናስገባ በርና መስኮት በመክፈት በቂ የአየር ምልልስ እንዲኖር ማድረግን በመኝታ ጊዜም ከሰሉን በማጥፋት ከፍተኛ ጥንቃቄ ማድረግ ይገባል ሲሉ አቶ ንጋቱ አክለዋል። የማረሚያ ቤቶች በታራሚዎች መጨናነቅን ለመቀነስ ፍርድ ቤቶች አማራጭ ቅጣቶችን ሊተገብሩ እንደሚገባ ኢሰመኮ ጠየቀ። የኢትዮጵያ ሰብአዊ መብቶች ኮሚሽን በ3 ክልሎች ላይ በሚገኙ 21 ማረሚያ ቤቶችና 71 ፖሊስ ጣቢያዎች ላይ ያከናወነው ምልከታና ከባለድርሻ አካላት ጋር ያደረገውን ውይይት በሚመለከት ሪፖርት አውጥቷል። የኢሰመኮ የሰብአዊ መብቶች ክትትል ምርመራና ስራ ክፍል ከፍተኛ ዳይሬክተር ዶክተር ሚዛኔ አባተ እንደተናገሩት የማረሚያ ቤቶችን በታራሚዎች ማጨናነቅ ለመቀነስ ፍርድ ቤቶች አማራጭ ቅጣቶችን ሊተገብሩ እንደሚገባ ተናግረዋል። በምልከታው ከተዳሰሱ 3 ክልሎች የደቡብ ምዕራብ ኢትዮጵያና በሲዳማ ክልሎች የሚገኙ ማረሚያ ቤቶች ከመያዝ አቅማቸው በበለጠ እጅግ የተጨናነቁ ምቹ ያልሆኑ ንጽህናቸው ያልተጠበቁትና ታራሚዎችን አንጾና አርሞ ለማውጣት የማያመቹ መሆናቸውን ተመልክተናል ሲሉ ገልጸዋል። እንደ ሀገር ካለውም የማረሚያ ቤቶች መጨናነቅ ለመቀነስ ታራሚዎች ወደ ወህኒ ቤት ሳይገቡ የሚታረሙበት መንገድ መፈጠር መቻል አለበት ሲሉም ተናግረዋል። በተጨማሪ የአመክሮ ጊዜም ባፈጠነና ባልተወሳሰበ ቅንጅታዊ አሰራርን ባከለ መልኩ በቶሎ መፈጸምና የይቅርታ አማራጮችን በአግባቡ መጠቀም አስፈላጊ መሆኑን ዶክተር ሚዛኔ አንስተዋል። ሆንግ ኮንግ አጫሾችን አፍጥጦ በመመልከት ሲጋራ የሚጨስባቸውን ቦታዎች ለመቀነስ እየሞከረች ትገኛለች። እንግዲህ አጫሾችን ስናይ አፍጥጠን በማየት እስቲ መፍትሄ የሚመጣ ከሆነ እናያለን። የቻይና ካልሆኑ በራስ ገዝ መስተዳደር የምትተዳደረው ሆንግ ኮንግ ከሲጋራ የጸዱ አካባቢዎችን ለመፍጠር የተለያዩ ጥብቅ እርምጃዎችን ስትወስድ ቆይታለች። ቁጥጥሩን ፍሬ ያፈራ ይመስላል። በ1980ዎቹ ከህዝቧ 23% የሚሆነውን ሲጋራ አጫሽ ወደ 10% ዝቅ ማድረግ ተችሏታል። በሆንግ ኮንግ ሰው በተሰበሰበባቸው ቦታዎች ሲጋራ ማጨስ ፈጽሞ የተከለከለ ቢሆንም አልፎ አልፎ ግን ህጉ ሳይፈጸም የሚቀርበትም ጊዜ አለ። ለዚህ ነው የሆንግ ኮንግ ጤና ሚኒስትር ፕሮፌሰር ሉቹንግ ማው አጫሾች ላይ ማፍጠጥን እንደ መፍትሄ ወሰዱት። ፕሮፌሰሩ በሬስቶራንትም ሆነ ሰው በተሰበሰበበት ስፍራ ሲጋራ ለመለኮስ ከኪሳቸው የሚያወጡትን አፍጥጡባቸው፣ አስተያየቶቻችሁ ኮስተር ያለ ይሁን፣ ያኔ አይሞክሩትም ይላሉ። ሚኒስትሩ እስኪ የአውቶቡስ ሰልፍን ተመልከቱ፣ ተሰለፉ የሚል ህግ የለም፣ ግን ሰዎች በራሳቸው ልማድ ይሰለፋሉ። ይህንን ልማድ በሲጋራ ለማጨስ ላይ ልናመጣው ይገባል። ይህም ከሲጋራ የጸዱ ከተሞችን ለመፍጠር ያስችላል ሲሉ መናገራቸውን ስካይ ኒውስ ዘግቧል። እስቲ በሌሎች ጉዳዮቻችንም ላይ መፍትሄ የምናገኝ ከሆነ ፍጥጥ ብለን እንያ። ህገወጥ የገንዘብ ምንዛሬ ሲያደርጉ የነበሩ ግለሰቦች በቁጥጥር ስር ዋሉ። ሆቴል ውስጥ ለረጅም ጊዜ የመኝታ ክፍል ተከራይተው የውጭ ሀገራት ገንዘቦችን በህገወጥ መንገድ ሲመነዝሩ የነበሩ 2 ግለሰቦች በፖሊስ ክትትል በቁጥጥር ስር መዋላቸውን የአዲስ አበባ ፖሊስ አስታወቀ። ተጠርጣሪዎቹ በአዲስ ከተማ ክፍለ ከተማ ወረዳ 6 ቃኞ ሻለቃ ተብሎ በሚጠራው ሆቴል ውስጥ ለረጅም ጊዜ የመኝታ ክፍል ተከራይተው በመቀመጥ ወደ ተለያዩ አካባቢዎች እየተንቀሳቀሱ ወንጀል ሲፈጽሙ የቆዩ ናቸው። የአዲስ ከተማ ክፍለ ከተማ ፖሊስ መምሪያ ባደረገው ክትትል ሁለቱንም ግለሰቦች ከነ ኤግዚቢቱ በቁጥጥር ስር አውሎ ምርመራው እየተጣራ ይገኛል። በሆቴል በተከራዩት የመኝታ ክፍል ውስጥ በሕግ አግባብ በተከናወነ ብርበራ የተለያዩ ሀገራት ገንዘቦችም ተገኝተዋል። መኝታ የሚያከራዩ ግለሰቦችም የተከራዩ ማንነት መለየት የሚያስችል በቂ መረጃ ከመያዝ ባሻገር በተከራየው ክፍል ውስጥ ለበርካታ ጊዜ ሲቆይ ምክንያቱን ማረጋገጥና መረጃውን ለጸጥታ አካላት በመስጠት ወንጀልን አስቀድሞ ለመከላከል በሚደረገው ጥረት ውስጥ የድርሻቸውን ሊወጡ እንደሚገባ የአዲስ አበባ ፖሊስ አሳስቧል። በኬንያ በኑሮ ውድነት የተነሳ በተቀሰቀሰው ተቃውሞ ትምህርት ቤቶች ተዘጉ። በኬንያ ዋና ከተማ ናይሮቢና የባህር ዳርቻ ከተማ በሆነችው ሞምባሳ ትምህርት ቤቶች ላልተወሰነ ጊዜ ተዘግተዋል። ለ3 ቀናት በአገር አቀፍ ደረጃ የኑሮ ውድነትን በመቃወም የሚደረጉ ሰልፎችን ረቡዕ ዕለትም ተጀምረዋል። ባለፈው ሳምንት የተቀሰቀሰው ተቃውሞ ቢያንስ 14 ሰዎች ሕይወት መንጠቁ ይታወሳል። በናይሮቢና ሞምባሳ አውራጃዎች ውስጥ በሚገኙ አንዳንድ ትምህርት ቤቶች ዙሪያ የታጠቁ ኃይሎች ግጭት ለመፍጠርና በጥብት ለማስነሳት ማቀዳቸውን የኬንያ መንግስት ታማኝ ደህንነት መረጃዎችን አግኝቻለሁ ሲል አስታውሷል። የፖሊስ አዛዡ ጃፌት ኩሜ የጸረ ታክስ ጭማሪ ተቃውሞን ህገወጥ ነው ሲሉ ቢናገሩም የኬንያ የከፍተኛው ፍርድ ቤት ሰኞ ዕለት ሰልፎቹን ህገወጥ ናቸው ብሎ ለመግለጽ የቀረበለት ጥያቄ ውድቅ አድርጓል። ባለፈው ረቡዕ በተካሄደው ተመሳሳይ ተቃውሞ ፖሊስ ቢያንስ 10 ሰዎች ላይ ተኩሷል። በናይሮቢ በሚገኙ ሰፈሮች ውስጥ በተቃዋሚዎች ላይ ፖሊስ አስለቃሽ ጭስ መተኮሱን ዘገባ አመላክተዋል። መሳሪያ የታጠቁ ተቃዋሚዎች በምዕራብ ኬንያ መንገዶችን ዘግተው ከመንገድ ተጠቃሚዎች ገንዘብ ወስደዋል። የሰብአዊ መብት ተሟጋች ድርጅቶች ፖሊሶች ከልክ ያለፈ የኃይል እርምጃ እየወሰዱ ነው ሲሉ አጥብቀው ይተቻሉ። የሀገር ውስጥና ዓለም አቀፍ ቡድኖችና የውጭ ዲፕሎማቶች በኬንያ ያለው ሁኔታ አሳሳቢ መሆኑን በመግለጽ ያሉ ችግሮችን ለመፍታት ውይይት እንዲደረግ ጠይቀዋል። አንጋፋዋ ጋዜጠኛ መዓዛ ብሩ የክብር ዶክትሬት ተበርክቶላቸዋል። በርካታ ዩኒቨርሲቲዎች የተማሪዎቻቸውን የምረቃ ስነ ስርዓት ባከናወኑበት በዚህ ሳምንት ለሀገር ትልቅ አስተዋጽኦ ላበረከቱ ሰዎች የክብር ዶክትሬት ዲግሪ ተሰጥቷቸዋል። ከነዚህ መካከልም አንጋፋዋ ጋዜጠኛ መዓዛ ብሩ ባህር ዳር ዩኒቨርሲቲ የክብር ዶክተር የሚል ማዕረግ ተበርክቶላቸዋል። ዩኒቨርሲቲው የጋዜጠኝነት ተምሳሌት፣ የባለ ታሪኮች ባላደራና የጋዜጠኝነት ለዛ ምልክት ሲልም ገልጿቸዋል። የክብር ዶክተር መዓዛ ብሩ ውልደታቸው በአዲስ አበባ ሲሆን በ1974 ዓ.ም ከአዲስ አበባ ዩኒቨርሲቲ የስነ ቋንቋ ጥናት ተቋም ውስጥ በስነ ልሳን ትምህርት ክፍል የመጀመሪያ ዲግሪያቸውን ማግኘታቸውን ዳጉ ጆርናል ከህይወት ታሪካቸው ተመልክቷል። በኢትዮጵያ ሬዲዮ የተጀመረው የባለሙያዋ ከሚዲያ ጋር ቁርኝት በመርሃ ስፖርት መጽሔት ኤፍኤም 97.1 እንዲሁም ሸገር ኤፍኤም አሻራቸውን ካሳረፉባቸው ተቋማት ይጠቀሳሉ። በተጨማሪም የውጭ ጉዳይ ሚኒስቴር የክብር ዶክተር መዓዛ ካገለገሉባቸው ተቋማት ውስጥ አንዱ ነው። በ1999 ዓ.ም በግል ይዞታነት ከተያዙት ቀዳሚ 2 የሚዲያ ተቋማት ውስጥ አንዱ በመሆን ሸገር ኤፍኤም 102.1ን አቋቁመው በስራ አስኪያጅነት ይመሩታል። በበርካታ የዘርፉ ባለሙያዎች ከበሬታ የሚሰጣቸው ጋዜጠኛዋ ከባህር ዳር ዩኒቨርሲቲ የክብር ዶክትሬት ተበርክቶላቸዋል። የክብር ዶክተር መዓዛ ባለትዳርና የ3 ልጆች እናት ናቸው። በተያያዘ የክብር ዶክትሬት ከተሰጣቸው የሀገር ባለውለታዎች ውስጥ የመቄዶንያ የአዛውንትና የአእምሮ ህሙማን መርጃ ማህበር መስራች የክብር ዶክተር ቢንያም በለጠ ከአዲስ አበባ ዩኒቨርሲቲ ዳግመኛ የክብር ዶክትሬት የተሰጣቸው ሲሆን ድምፃዊት እጅጋየሁ ሽባባውም ከእንጅባራ ዩኒቨርሲቲ የክብር ዶክትሬት ተበርክቶላቸዋል። በህንድ ማኑፑር 2 ሴቶች ላይ ያስገድዶ መድፈር ጥቃት ሲደርስባቸው የሚያሳይ ቪዲዮ መለቀቁን ተከትሎ ቁጣ ተቀሰቀሰ። ከህንድ ማኑፑር ግዛት የወጣ አንድ ቪዲዮ በርካታ ወንዶች እርቃናቸውን የሆኑ 2 ሴቶች ላይ ጾታዊ ጥቃት ሲያደርሱ የሚያሳይ ቪዲዮ መለቀቁን ተከትሎ በመላ ሀገሪቱ ቁጣ ተቀስቅሷል። የ26 ሰከንድ ርዝማኔ ባለው ቪዲዮ ላይ በቡድን የሆኑ ወንዶች አንዳንዶቹ ከ15 ዓመት የማይበልጡ ከኩኩዞ ጎሳ አባላት የሆኑ ሴቶችን ሴምትቱ እና سيقوت تونا وسيبايت قاسي فتسمين مياسايسيون تقعتو يغوسا قجز بتفتربت وقت درسوباتشوال كسيتوቹ መካከል ቢያንስ አንዷ የ21 ዓመት ወጣት ስትሆን በቡድን ጥቃት ደርሶባታል ሁለተኛዋ ሴት የ42 ዓመት ጎልማሳ ነች ከማኑፑር 3.5 ሚሊዮን ሕዝብ መካከል ከግማሽ በላይ የሚሆኑት የማይፔስ ጎሳ አባላት ሲሆኑ በዋናነት በዋና ከተማዋ ኢማፉል እና በዙሪያው ባለው ሸለቆማ ስፍራ ይኖራሉ የኩኪ ዞና የናጋ ጎሳዎች በዙሪያው ባሉ ኮረብታማ ወረዳዎች ውስጥ ነዋሪ ናቸው በሁለቱ ማህበረሰቦች መካከል በተፈጠረው ግጭት ቢያንስ 130 ሰዎች አብዛኞቹ ኩኪዞች ተገድለዋል ከ50,000 በላይ ሰዎች ደግሞ ከቤት ንብረታቸው ተፈናቅለዋል ቪዲዮ በማኒፑር ተጥሎ በነበረው የኢንተርኔት እገዳ ምክንያት ከሁለት ወራት በኋላ ህዝቡ ጋር ደርሷል። በማኒፑር ሁከት ዙሪያ ለሁለት ወራት ዝምታን የመረጡ ጠቅላይ ሚኒስትር ናሪንድራ ሞዲ ሐሙስ ዕለት ድርጊቱ ልባቸውን በሐዘንና በቁጣ እንደሞላው ተናግረዋል። ፖሊስ በሁለቱ ሴቶች ላይ ጥቃት ከፈጸሙ ተጠርጣሪዎች መካከል ኩሪም ሄሮዳስ የተባለውን የ32 ዓመቱን የሜይቲ ጎሳ አባል ሰው በቁጥጥር ስር ማዋሉን አስታውቋል። የተወደዳችሁ የሐመር ሚዲያ ቤተሰቦቻችን ሳምንታዊ ዜናዎቻችን ይህንን ይመስሉ ነበር ከኛ ጋር ስለሆናችሁ ቻናላችንን ሰብስክራይብ ላይክ እና ሼር ስለምታደርጉልን እጅግ አድርገን እናመሰግናችኋለን ሳምንት በተመሳሳይ ዜና እንጠብቃችኋለን እስከዚያው ሰላም ሁኑ